ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምንሰነበታችሁ። የአዲስ ፖሊስ ፕሮግራማችን እንሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የዕለቱ ተረኛ አስተዋዋቂና ዜና አንባቢ ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር በመሆን ነው። ሁሌም እንደምናደርገው ወደ ፖሊሳዊ ዜናዎች እናመራለን። ታላቁ ሩጫ በኢትዮጵያ ለ17ኛ ጊዜ ያዘጋጀው ሩጫ በአዲስ አበባ ይካሄዳል። ሩጫው በሰላም ተጀምሮ እንዲጠናቀቅ የአዲስ አበባ ፖሊስ ኮሚሽን አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን አስታውቋል። በርካታ የሀገር ውስጥና የውጭ እንግዶች የሚታደሙበት መነሻና መድረሻውን መስቀል አደባባይ ያደረገው የታላቁ ሩጫ ውድድር ህዳር 17 ቀን 2010 ዓ.ም በአዲስ አበባ ይካሄዳል። ከዚህ ቀደም ታላቁ ሩጫ በኢትዮጵያ ያዘጋጃቸው ውድድሮች በሰላም እንዲጠናቀቁ ነዋሪው፣ የሩጫው ተሳታፊዎች እንዲሁም የጸጥታ አካሉ ጉልህ ሚና እንደነበራቸው ኮሚሽኑ አስታውሶ የዘንድሮ ውድድር በሰላም ተጀምሮ እንዲጠናቀቅ አዲስ አበባ ፖሊስ ኮሚሽን ጉዳዩን ከሚመለከታቸው ሌሎች የጸጥታ አካላትና ውድድሩን ካዘጋጀው ተቋም ጋር ተቀናጅቶ እየሰራ መሆኑን አስታውቋል። የውድድሩ ተሳታፊዎችና ተወዳዳሪዎች በሚያልፉባቸው አካባቢዎች የሚኖሩ ነዋሪዎች እንደ ከዚህ ቀደም ሁሉ ከጸጥታ ኃይሉ ጎን በመቆም ትብብራቸውን አጠናክረው እንዲቀጥሉ ኮሚሽኑ ጥሪውን አስተላልፏል። ህብረተሰቡ አጠራጣሪ የሆኑ ነገሮች ሲያጋጥሙትና የፖሊስ አገልግሎትን ማግኘት ከፈለገ በስልክ ቁጥር 011552 6303፣ 011552477፣ 011552 6302 ወይም 011110111 ወይም በነጻ የስልክ መስመር 991 እና 987 መጠቀም እንደሚችል የአዲስ አበባ ፖሊስ ኮሚሽን አስታውቋል። ጉዳይ ለማስፈጸም ተሰልፈው ከሚጠባበቁ ሰዎች ጋር ተመሳስሎ በመቆም የስርቆት ወንጀል የፈጸመው ተከሳሽ በእስራት ተቀጣ። ኮንስታብል ፈለጉ ሻሻግሬ ዘግቧለች። ሳጅን ዳዊት እርገጤ ዝርዝሩ እንደሚከተለው ያቀርበዋል። በልደታ ክፍለ ከተማ የባልቻ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን መስፍን አሰፋ እንዳስረዱን ጥቅምት 23 ቀን 2010 ዓ.ም ከቀኑ 8 ሰዓት ገደማ በክፍለ ከተማው በወረዳ 8 ልዩ ቦታው አልሳም ጨለለቅ ተብሎ ከሚታወቀው ሶስተኛ ፎቅ ህንፃ ላይ ነው የወንጀል ድርጊቱ የተፈጸመው። ተከሳሽ የአሁኑ ይባስ ጉዳይ ለማስፈጸም ተሰልፈው ከሚጠባበቁ ሰዎች ጋር ባለጉዳይ በመምሰል 10 ሺህ ብር ከኪስ ያወጣ በግል ተበዳይ አማካኝነት እጅ ከፍንጅ ተይዞ በፖሊስ ቁጥጥር ስር መዋሉን መርማሪው ተናግሯል። አቃቤ ሕግ ክስ በመመስረት በልደታ የመጀመሪያ ደረጃ ፍርድ ቤት 11ኛ ወንጀል ችሎት በማቅረብ ተከሳሽ ይማርበታል፣ ሌሎችን ያስጠነቅቃል በማለት በአንድ ዓመት ከአራት ወር እስራት እንዲቀጣ ውሳኔ የተላለፈበት መሆኑን ከመርማሪው ለመረዳት ተችሏል። የትራፊክ ፖሊስ አባላት የመንገድ ላይ ትራፊክ አደጋን ከመከላከል ባሻገር በአደጋ ተጎጂ ለሆኑ ዜጎች ደም የመለገስ ተግባር አከናወኑ። ደም ልገሳው ተጠናክሮ እንደሚቀጥል ተገልጿል። ዘገባው የኮንስታብል ኤርሚያስ ዘውዴ ነው። ዝርዝሩ እንደሚከተል ያቀርበዋል። የተሽከርካሪ አደጋ የደረሰበት ማንኛውም ሰው በአዋጅ ቁጥር 799 ዝባር 2005 ለሶስተኛ ወገን በተሰጠው ትርጉም የሚሸፈን ሆንም አልሆንም ወጪው እስከ 2000 ብር የሚደርስ አስቸኳይ የሕክምና አገልግሎት የማግኘት መብት እንዳለው ተደንግጓል። ማንኛውም የመንግስትም ሆነ የግል ሕክምና ተቋማት የተሽከርካሪ አደጋ ደርሶበት ወደ ሕክምና ተቋሙ ለመጣ ማንኛውም ተጎጂ አስቸኳይ የሕክምና አገልግሎት የመስጠት ግዴታ እንዳለበት በአዋጁ የተቀመጠ ቢሆንም ይህን ተግባራዊ ከማድረግ አኳያ ውስንነት ይታያል። በተለይ ደግሞ የመንገድ ላይ ትራፊክ አደጋ ሲደርስ ወዲያው ህይወታቸውን ከሚያልፈው ተጎጂዎች በተጨማሪ በህክምና ቦታዎች ላይ ሆነው ለልፈተ ህይወት የሚበቁ ዜጎች በርካቶች መሆናቸውን ጉዳዩን አሳሳቢ አድርጎታል። ለዚህም እንደ ምክንያት ከሚጠቀሱ ነገሮች ውስጥ ከፍተኛ የሆነ የደም መፍሰስ አንዱ ሲሆን፣ ተጎጂዎች በህክምና ቆይታቸው የሚያስፈልጋቸውን የደም መጠን በአግባቡ ባለማግኘታቸው ለተጨማሪ ጉዳት እንደሚዳረጉ የዘርፉ ባለሙያዎች ይናገራሉ። የአዲስ አበባ ፖሊስ ኮሚሽን የትራፊክ ፖሊስ አባላት ካለባቸው ህዝባዊ ኃላፊነት አንጻር አደጋው ከመድረሱ በፊት በዋና ዋና መንገዶች ላይና ለአደጋ ተጋላጭ በሆኑ አካባቢዎች ላይ በመገኘት አሽከርካሪዎችም ሆኑ እግረኞች የትራፊክ ህግን ተከትለው መንገድ እንዲጠቀሙ ለማድረግ የግንዛቤ ማስጨበጥና የቁጥጥር ስራ በማከናወን ላይ ይገኛሉ። ከዚህ ተግባራቸው በተጨማሪ አባላቱ ባለፈው ቅዳሜ ህዳር 9 ቀን 2010 ዓ.ም በአደጋ ተጎጂ የሆኑ ዜጎችን ለመታደግ ደም የመለገስ ተግባርን አከናውነዋል። ያነጋገርናቸው የትራፊክ ፖሊስ አባላት ከአደጋው አሳሳቢነት አንጻር መሰል ተግባራትን ቀጣይነት ባለው መልኩ ለማከናወን እንደተዘጋጁ ገልጸው ህብረተሰቡም የትራፊክ ህግና ደንብን በማክበር ራሱን ከአደጋ ሊጠብቅ ይገባል ሲሉ ጥሪያቸውን አስተላልፈዋል። ውጭ ሀገር ልካችኋለሁ እያለ ከአካባቢው ሰዎች ብር በመቀበል ሲያታልል የነበረው ግለሰብ ክስ ተመሰረተበት። ኮንስታብል አምሳሉ መብራቴ ዝርዝራለሁ። ግለሰቡ የማጭበርበር ድርጊቱን ሲያከናውን የነበረው በጉለሌ ክፍለ ከተማ ወረዳ 8 ኖክ ማደያ እየተባለ ከሚጠራው አካባቢ ከ2009 ዓ.ም ጀምሮ በተለያዩ ቀናቶች ነበረ።
ተጠርጣሪው ያለምንም ህጋዊ ፍቃድ በቀላሉና በአጭር ጊዜያቶች አረብ ሀገር ልካቸዋለሁ እያለ ለወንድ 30 ሺህ ብር ለሴት 12 ሺህ ብር እንደሚያስከፍል እየገለጸ በአጠቃላይ ከአራት ግለሰቦች ላይ ቀብድ ከ19 ሺህ ብር በላይ ተቀብሎ አድራሻውን ሲያጠፋ በህገ ወጥ መልኩ ከሀገር ለመውጣት ተስማምተው ቅድመ ክፍያ የከፈሉት አካላት በጉለሌ ክፍለ ከተማ ፖሊስ መምሪያ ምርመራ ክፍል ቀርበው ያመለክታሉ። ፖሊስም በደረሰው ጥቆማ መሰረት ግለሰቡን አፈላልጎ ክስ እንዲመሰረትበት ያደረገ መሆኑን ሳጅን አብይ አሰግድ ገልጸዋል። ለህገወጥ ደላላ ብር ከፍለው ከነበሩ የግል ተበዳዮች መካከል አንዷን አግኝተን አነጋግረናል። መጀመሪያ የከሰስኩት እልክሻለሁ ስላለኝ ነው። ከዛ በቃ አላከኝም፣ በዛው ብሬንም ይዞ ጠፋ። ለምንድነው ማትሊካኝ ምናምን ስለው በቃ አሁን ተዘግቷል፣ ውጭ ሀገር ተዘግቷል፣ ብርሽን እመልስልሻለሁ አለኝ። በቃ ብር ይመልስልኝ፣ ከተዘጋማ በሌላ ጀምራለሁ ስለው እሺ አለኝ። መች ነው የምትመልስልኝ ስለ 15 ቀን ምናምን ጠብቅኝ አለኝ። 15 ቀን ምናምን ስጠብቆ ከዛ በኋላ በቃ አሁን አላገኘውም፣ ቀስ ብዬ ነው ሳገኘው ነው የምሰጥሽ አለኝ። ከዛ ሽማግሌ ምናምን ላኩበት፣ ሽማግሌ ስልክበት 1500 ብር ሰጠኝ። ከዛ በኋላ 3000 ብሩን ደግሞ ሳገኘው ሰጥሻለሁ፣ የምሸጠው ምናምን አለኝ። ቤት ምናምን ሽጬ ሰጥሻለሁ፣ የብዙ ሰው ብር ስላለብኝ አለኝ። እሺ በቃ መች ነው የምትሰጠኝ ስለው አንድ ወር ምናምን ጠብቅኛለኝ። አንድ ወር ውስጥ ጠብቀው ደግሞ ስልኩ ዘግቶ ጠፋ። ፖሊስም ማስረጃዎችን አጠናቅሮ ለመናገሻ ፍርድ ቤት የላከ መሆኑን መርማሪው ገልጸው ህገወጥ የሰዎች ዝውውር ዜጎችን ለከፋ አደጋ የሚዳርግ ስለሆነ በሰው የሚነግዱ ህገወጥ ደላሎች ከእንደዚህ አይነት አደገኛ ወንጀል ሊታቀቡ እንደሚገባ ሳጅን አብይ አሰግድ በመልእክታቸው አሳስበዋል። በሌሊቱ ክፍለ ጊዜ ለግንባታ የተቀመጡ የፌሮ ብረቶችን የሰረቁ ተከሳሾች ተይዘው በእስራት ተቀጡ። ዘገባው የዋና ሳጅን ከድር መሐመድና ኮንስታብል ደጀኔ ልፋታ ነው፣ እንደሚከተለው ይቀርባል። በተለያዩ ቦታዎች ከአቀማመጥና ከተለያዩ የጥንቃቄ ጉድለቶች ምክንያት የግንባታ እቃዎች ለወንጀል እንደሚጋለጡ ይታወቃል። ለንብረቶቹ ተገቢው ጥበቃ ካልተደረገ ለስርቆት እንደሚጋለጡ ከአሁን ቀደም ባስተላለፍናቸው ዘገባዎች በተደጋጋሚ ማስጠንቀቃችን የሚታወስ ነው። የወንጀል አፈጻጸሙ ይለያይ እንጂ በቂርቆስ ክፍለ ከተማ ወረዳ 8 ልዩ ቦታው ዓለም ብርሃን አካባቢ ከሚገኘው የቲኤልኤ ፋውንዴሽን የግንባታ ሳይት ላይ ተከሳሽ ተስፋዬ አድጉ ጥቅምት 22 ቀን 2010 ዓ.ም ከሌሊቱ 9 ሰዓት ላይ መንገደኛ መስሎ ወደ ግቢው ይገባል። ተከሳሽ ከግንባታ ሳይት ግቢ ውስጥ ያገኛቸውን የፌሮ ብረቶች ይዞ በመውጣት ላይ እንዳለ በስራ ላይ በነበሩ የድርጅቱ የጥበቃ ሰራተኞች እጅ ከፍንጅ መያዙን የጉዳዩ መርማሪ ዋና ሳጅን ጥላሁን አለሙ ገልጸዋል። የተከሳሹን መዝገብ የተመለከተው በፌዴራል የመጀመሪያ ደረጃ ፍርድ ቤት ቄራ ምድብ አምስተኛ ወንጀል ችሎት በህዳር 4 ቀን 2010 ዓ.ም ውሎ ተከሳሽን ያርማል፣ መሰል ወንጀል ፈጻሚዎችንም ያስተምራል በሚል በተከሳሽ ተስፋዬ አድጉ ላይ የአንድ ዓመት ከ6 ወር እስራት እንዲቀጣ ወስኖበታል። በሌላ ዜና በንፋስ ስልክ ላፍቶ ክፍለ ከተማ የሚገኘው ኃይሌ ጋርመንት ኮንዶሚኒየም ግንባታ ሳይት ላይ ተከሳሽ በሪሁን አያሌው ወንጀሉን የፈጸመው ጥቅምት 4 ቀን 2010 ዓ.ም ነው። ተከሳሹ በግንባታ ሳይቱ ላይ ሰራተኞች ለምሳ የሚወጡበትን ሰዓት ጠብቆ በመግባት የተለያዩ አርማታ ሊሞላባቸው የተዘጋጁ ብረቶችን፣ ግምታቸው ከ3000 ብር በላይ የሚያወጡ ንብረቶችን ሰርቆ ከአካባቢው ከተሰወረ በኋላ በህብረተሰቡ ጥቆማ ሊያዝ መቻሉን በክፍለ ከተማው የለቡ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ዋና ሳጅን ማርቆስ መና ከአዲስ ፖሊስ ጋር በነበራቸው ቆይታ ተናግረዋል። የተከሳሽ በሪሁን አያሌውን መዝገብ ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ አንደኛ ምድብ ወንጀል ችሎት ህዳር 4 ቀን 2010 ዓ.ም ውሎው ተከሳሽን ያርማል፣ መሰል ወንጀል ፈጻሚዎችንም ያስጠነቅቃል በሚል በ2 ዓመት ከ2 ወር እንዲቀጣ ወስኖበታል። የጥበቃ ሰራተኞች የተሰጣቸውን ኃላፊነት በብቃት በመወጣት እየሰሩ ያለውን የወንጀል መከላከል ስራ ማጠናከር እንዳለባቸው የገለጹት መርማሪዎቹ መሰል የሆኑ የግንባታ ቦታዎች ለንብረታቸው ጥንቃቄ በማድረግ ለወንጀል ተጋላጭ እንዳይሆኑ በተገቢ ሁኔታ የግንባታ ሳይቶቻቸውን ሊያጥሩ እንደሚገባ መርማሪዎቹ በመልእክታቸው ተናግረዋል። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። ስለተከታተላችሁን እናመሰግናለን። በቀጥታ ወደ አንድ ፕሮግራም ነው የምናመራው። በአዲስ አበባ ፖሊስ ኮሚሽን ከሰብአዊ መብት መከበር ጋር በተያያዘ በጣም በርካታ ስራዎች እንደሚሰሩ ይታወቃል፣ ከሌሎች ባለድርሻ ጋር በጋራ በመሆን። በነገራችን ላይ በሰብአዊ መብት ጥበቃ ላይ ያተኮረ ስልጠና በአዳማ ከተማ ተካሂዷል። ይህን መነሻ በማድረግ ዋና ሳጅን ገብረ ኢየሱስ አለምሰገድ አንድ ፕሮግራም አዘጋጅቷል። ይህን ፕሮግራም እንድትከታተሉት በአክብሮት ጋብዛለሁ። ከፕሮግራሙ በኋላ በድጋሚ እንገናኝ። ሞቃታማዋና በስምጥ ሸለቆ የምትገኘው የአዳማ ከተማ ማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎቿ
እየጨመረ መምጣቱ ይነገራል። በተለይ ደግሞ ከከተማችን አዲስ አበባ ጋር የሚያገናኛት የፍጥነት መንገድ ኤክስፕረስ ዌይ ይባላል። ይህ መንገድ ከተገነባ በኋላ መንግስትን ጨምሮ የተለያዩ የሀገር ውስጥና የውጭ ባለሀብቶች በከተማዋ ትላልቅ ኢንዱስትሪዎችን በመገንባት ለከተማዋ ፍጥነት የበኩላቸውን አስተዋጽኦ እያደረጉ ይገኛል። ሰላም ጤና ይስጥልኝ ተመልካቾቻችን። የአዲስ ፖሊስ የቴሌቪዥን ፕሮግራምን በተመለከተ በዚች በአዳማ ከተማ በመገኘት የአዲስ አበባ ፖሊስ ኮሚሽን ከጀስቲስ ፎር ኦል ፕሪዝን ቬሎሺፕ ጋር በመተባበር የኮሚሽኑ አመራርና አባላት በማህበረሰብ አቀፍ ፖሊስ አገልግሎት በሰብአዊ መብት አጠባበቅና በአመራር ክህሎት በተነሳ የግንዛቤ ማስጨበጫ እንዲሁም የአቅም ግንባታ ስልጠና ለአባላትና ለአመራሮቹ ሰጥቷል። ይህንን ስልጠና በተመለከተ እዚህ አዳማ ቆይታ በነበረን ሰዓት ፕሮግራም አዘጋጅተናል። ከፕሮግራሙ ጋር መልካም ቆይታ። የአዲስ አበባ ፖሊስ ኮሚሽን የከተማዋን ህብረተሰብ በሰላምና በጸጥታ ጉዳይ ተሳታፊ በማድረግ እየሰራ ባለው ስራ በርካታ ውጤቶችን ማስመዝገቡ ይታወቃል። በተለይ የማህበረሰብ አቀፍ ፖሊስ አገልግሎት አመራርና አባላት ተቋሙ በራሱ አቅም የተለያዩ የአቅም ግንባታ ስልጠናዎችን ከመስጠቱ በተጨማሪ ከአጋር አካላት ጋር በመተባበር ያው እዚህ እንደምታዩት አዳማ ከተማ አመራርና አባላቶችን በማብጣት የማህበረሰብ አቀፍ የፖሊስ አገልግሎት የአቅም ግንባታ ስልጠናዎችን እየሰጠ ይገኛል። እንግዲህ እነዚህ ስልጠናዎች ተደማምረው የከተማውን ህብረተሰብ በማሳመን የጸጥታ ባለቤት በማድረግ በየቀጠናው ህብረተሰቡን ተሳታፊ ያደረገ የማዕከል ግንባታ ደረጃቸውን የጠበቁ ማዕከላትን እንዲገነባ በማድረግ ረገድ የአቅም ግንባታ ስልጠናዎቹ ጉልህ አስተዋጽኦ ያደርጋሉ። እኛም አሁን የመጀመሪያው ስልጠና እንደምታውቁት በኮሚኒቲ ፖሊሲንግ ላይ ነው። ይህንኑ አላማ በማድረግ ከዚህ በፊት ያልተሳተፉ ሁሌ ሪፍሬሽ ማድረግ ስለሚያስፈልግ ይሄንኑ በመገንዘብ ነው። ይሄ ለውጤታማነቱ እና እየታየ ያለው ላለው በተለያየ መልኩ ወንጀሎች ሊከናወኑ ይችላሉ። ሁሉ ቦታ በአንድ ጊዜ ፖሊስ ላይ ደርስ ይችላል። ህብረተሰቡ ግን በቦታው ሆኖ በአካባቢው ከጉያው አንዳንዱ ከሰፈር እና ከጉያ ካልወጣ ከየትም አይመጣም። ስለዚህ ይህንን አላማውን በመረዳት ህብረተሰብና ፖሊስ ተያይዞ የሚሰራው ስራ ውጤታማ ያደርጋል። የፖሊስ ተቋማችን ተልእኮ ሊገለጽ ከሆነ በማህበረሰብ አቀፍ ፖሊስ አገልግሎት ተግባርና ስራ ላይ ነው። የፖሊስ አገልግሎት ህዝባዊነትን ካልተላበሰ ትርጉም የለው። ህዝባዊነትን ለመላበስ ህዝብን ሆኖ መስራት ግድ ይላል። ማለት የጀመርነው የማህበረሰብ አቀፍ የፖሊስ አገልግሎት የተወሰነ እየወሰደን ነው። በዚህ ደረጃ እነዚህ ተደማሪ ሆኖ የመጡልን ተጨማሪ እውቀቶች በተጨባጭ በእኛ ላይ ለውጥ ውጤት ተቋማዊ የሆነ ስርዓት መፍጠር መቻል አለባቸው። ይሄን ስንል በግልጽ በዚህ ደረጃ የወሰነውን ነገር መሬት ላይ አውርደን በመሬት የሚገለጽ በውጤታማነት የሚገለጽ ተጨባጭ የሆነ ስራ መስራት ይጠበቅብናል። አሁን ለምሳሌ እኔ የካ ክፍለ ከተማ ነው የሚሰራው። በየካ ክፍለ ከተማ ወረዳ 13 ነው የሚሰራው። ወረዳ 13 ውስጥ 12 ቀጠናዎች አሉ። ከ12ቱ ቀጠናዎች 10 የሚሆኑ የማህበረሰብ አቀፍ ፖሊስ አገልግሎት የሴንተሪ ግንባታ ገንብተናል። ይሄ ሲባል ካላ አንድም አይነት የመንግስት ገንዘብ ሳይወጣ ከህብረተሰቡ ኪስ ወጥቶ ህብረተሰቡ በራሱ ተነሳሽነት ተነስቶ የፖሊስ ስራ የኔ ነው በማለት አካባቢው ላይ ቅጥር ጥበቃ እየቀጠረ አቂማቸው የሚችሉት ቅጥር ጥበቃ በማስቀጠር አካባቢያቸውን እንዲጠብቁ ከማድረግ አንጻር፣ አቂማቸው የሌለው ደግሞ ራሳቸውን በራሳቸው ተነሳሽነት አካባቢውን ወጥቶ እንዲጠብቁ ከማድረግ አንጻር ህብረተሰቡ በጎን ከኛ ጎን ሆኖ እየሰሩ ነው የሚገኙ። ይሄ የአቅም ግንባታ አስፈላጊ ነው። ህብረተሰቡ ጋር ገብተን ለህብረተሰቡ ነገ ህብረተሰቡን የምናገለግልበት በጣም ጥሩ የሆነ እውቀት ነው ያገኘ ነው። ስለዚህ ከዚህ በፊትም ከተለያዩ ስልጠናዎች ኮሚሽናችን አዘጋጅቶ ስልጠና ላይ ተሳትፈናል። አሁንም ደግሞ በዚህ በአዳማ ያደረግነው ስልጠና ከፍተኛ ለውጥ የምናመጣበት ለህብረተሰባችንም ህብረተሰባችን አሳትፈን የተሻለ የጸጥታ ስራ እንዲሰራ ያደረገ ስልጠና ነው ብዬ ነው በበኩል የሚወስደው። ክፍለ ከተማ አዲስ ከተማ ወረዳ 9 አካባቢ ኦፊሰር ነኝ እና አንደኛው ወረዳ ያው አብዛኛው ማዕከላት ተገንብተዋል። 9 ቀጠና አለ። ከ9ኙ 8ቱ ቀጠና ተገንብተዋል።
ዘጠኙ አጠቃላይ ስራ ላይ አለ። እዚህ አዳማ ላይ ስልጠና በወሰድኩት ስልጠና ላይ እኔ ያሉኝ ክፍተቶች በቃ እዚህ ጋር የወሰድኩት የራሴ የምለው ሀሳቦች አሉ። እነዛ ደግሞ እኔ የምሰራቸውን ክፍተቶች ያሉ ከዚህ በዛሬው የወሰድኩት ስልጠና እዛ ህጄ አሟላለሁ ብዬ አስባለሁ። ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነትና ነጻነት መብት እንዳለው ህገ መንግስታችን ደንግጓል። ይህንን መብት የበለጠ ለማረጋገጥ ጀስቲስ ፎር ኦል ፕሪዝን ፌሎሺፕ ኢትዮጵያ ኮሚሽኑ አመራርና አባላት በሰብአዊ መብት አጠባበቅ ዙሪያ ስልጠና መስጠቱ የሚታወቅ ነው። ስልጠናውም በዚሁ በአዳማ ከተማ የኮሚሽኑ አመራር አባላት በተገኙበት በባለሙያ በሰብአዊ መብት አጠባበቅ ዙሪያ ሰፋ ያለ ስልጠና ተሰጥቷል። ከሰብአዊ መብት አያያዝ ከየትኛውም ተቋም በላይ የእኛ ተቋም ጥግና ዋነኛው ነው። ይሄን ከፍተኛ የሆነ ለሰዎች መሰጠት ያለበትን ሰብአዊነትን ማሳየት እንደ ዜጋ ከማንም በላይ በፖሊስ ተቋማት ላይ የሚገለጽ ዋነኛና ቁልፉ ነው። ለምን? ሰላማችንን ስናስከብር፣ የህዝብ ሰላምና ደህንነት ስናስጠብቅ ከሁሉም ማህበረሰብ ጋር እንገናኛለን። ህገ መንግስታችን በእነዚህ ጉዳዮች ላይ እጅግ የሰፋ ቦታ የሰጠው ነው። ይሄ እጅግ የሰፋ ቦታ የተሰጠውን የህግ አምድ የማስከበር ኃላፊነት የማክበር ኃላፊነት ቁጥር አንድ ለኛ ተቋም የተሰጠ ነው። ስለዚህ በአንድ የጊዜ ሰሌዳ ላይ ስልጠናው ተሰጥቶ አብቅተናል፣ አውቀናል፣ ይሄው ነው ብለን የምናበቃው አይደለም። የሁል ጊዜ ስራ ነው። ፖሊስ ተጠርጣሪዎችን ይይዛል፣ ምርመራ ያጣራል። ምርመራም ካጣራ በኋላ ተገቢ የሆነ ፍትህ ለማግኘት ያሉትን ነገሮች በሚሰራበት ጊዜ ኃይል የሚጠቀምባቸው አጋጣሚዎች አሉ። እነዚህን ኃይል በሚጠቀምበት ጊዜ ያ ኃይል ሲጠቀም ምን ማድረግ አለበት? ከዚህ ከአስፈላጊነቱ አንጻር፣ ከተመጣጣኝነቱ አንጻር፣ ከህጋዊነቱ አንጻር በምን አይነት አግባብ እነዛን ነገሮች መጠቀም እንዳለበት ከማወቅ አንጻር የስልጠናው አስፈላጊነት በዚህ ደረጃ የሚገለጽና ተጨማሪ ነገሮችንም ሊያስገኝ የሚችል ነገር ስለሆነ ስልጠናው ያው አስፈላጊና ጥሩ ስልጠና ነው የሚል ሳቢ ነው ያለኝ። ማንኛውም ነገር የሰብአዊ መብት የሚባል ነገር የሰው መብት መንካት እንደሌለብን ያው በተደጋጋሚ ጊዜ የተማርንበት ሁኔታዎች አሉ። አሁንም እየተማርን ያለ ነው ይህንን ነው። በቃ የፈለገ ቢሆን የሆነ ችግር እንኳ ቢነሳ ወዲያው ኮንትሮል ማድረግ እንዳለብን፣ እኛ ያው ስራችን የተወራ ኃይል እንደመሆናችን መጠን ረብሻ ሊነሳ ይችላል። በተለያዩ ቦታዎች ላይ ረብሻ ቦታ ላይ ስንሄድ ችግሩን የምንፈታው በዱላ አይደለም። ሰብአዊ መብት በአግባቡ ልንቆጣጠርላቸው ይገባል። ህግና ህገ መሰረቱን አስከትለን ነው እነሱን ልንጠይቃቸው የሚገባው እንጂ ማንኛውም ሰው የፈለገ ችግር ውስጥ ቢገባ በህግና ህገ መንግስቱ እንጂ ሰብአዊ መብት መጣስ እንደሌለበት ነው። ከዛ ጋር ተያይዞ ነው አሁንም እየተሰጠን ያለው ጭብጥ ትምህርት ከዛ ጋር ተያይዞ እስከሆነ ድረስ እኛ ራሳችን ኮንትሮል አድርገን መማር እንዳለብን ነው። የፍትህ ተቋማቱ ቀልጣፋ ተደራሽና ውጤታማ እንዲሆኑ ከመመርመር ክስ ከማዘጋጀትና ከመከራከር እንዲሁም በፍርድ ቤት ቀልጣፋ የፍርድ ቤት ውሳኔዎች እንዲሆኑ የፍትህ አካላትን አቅም ከማሳደግ አኳያ ተቋሙ ለፍትህ አካላት የአቅም ግንባታ እየሰጠና የተለያዩ ድጋፎችን እያደረገ ይገኛል። ፍትህ ለሁሉም ፕሪዝን ፌሎሺፕ ኢትዮጵያ ያው እንደሚታወቀው ከተመሰረተ ጊዜ ጀምሮ በርካታ ስራዎችን በፍትህ ስርዓቱ ላይ እየሰራ የሚገኝ ተቋም ነው እየሰራ የሚገኝ ድርጅት ነው። ከፌዴራል ጠቅላይ አቃቢ ህግ ጋር በርካታ ስራዎች አሉ በጋራ የምንሰራቸው። በዋናነት በ2009 ዓ.ም መሰረታዊ የሚባሉ ሶስት ጉዳዮች ላይ ሜሞራንደም ኦፍ አንደርስታንዲንግ ወይም የመግባቢያ ስምምነት ተፈራርመን እየሰራ ነው የምንገኘው። የመጀመሪያው እንደሚታወቀው በ1952 ዓ.ም ወጥቶ የነበረው የኢትዮጵያ ንግድ ህግ ወይም ኮመርሻል ኮድ አለ። ይሄ የማሻሻያ ስራ እየተሰራ ነው የሚገኘው። ሁለተኛው አብረን የምንሰራው ስራ የወንጀለኛ መቅጫ ስነ ስርዓት ህግ ወይም አሁን የወንጀል ህግ ስነ ስርዓትና የማስረጃ ህግ ብለን እያሻሻል ነው ያለው ነው። ሶስተኛውና አሁን ከአነሳው ጉዳይ ጋር ተያይዞ የአቅም ግንባታ ስራዎች ነው። ስለዚህ የፍትህ አካላቱ በተለይ አቃቢያን ህግ ስራዎቻቸውን በሚሰሩበት ጊዜ በምን መልኩ ነው የሰብአዊ መብቶችን ማክበርና ማስከበር ያለባቸው በሚለው ላይ ስልጠናዎች እንሰጣለን። ሶ እነዚህ ኦብቪየስሊ በግልጽ ሊታይ በሚችል መልኩ በስራ ላይ ተግባራዊ ሊያውሏቸው እንደሚችሉ አጠያይቀው አይሆንም ማለት ነው። በአዲስ አበባ ከተማ ደረጃ
በእውቀት በክህሎት በአይምሮና በአካል የዳበረ ሰራዊት አፍርቶ መጓዝ የግድ ስለሚል በየጊዜው የአቅም ግንባታ ስልጠናዎችም የሚከናወኑት ከዚህ አንጻር ነው። ምክንያቱም ህብረተሰቡ የሚፈልጋቸው ሰፊ ስራዎች አሉ። ደህንነቱ የተጠበቀ ሰላሙ የተጠበቀ እንዲሆን ይፈልጋል። ይሄን ደግሞ ከህብረተሰቡ ጋር ጎን ለጎን በመሆን ብቻውን ሳይሆን ህብረተሰቡ ከጎን አሰልፎ የአካባቢውን ሰላምና ደህንነት ከመጠበቅ አንጻር ትልቅ ዋጋ አለው ተብሎ መውሰድ ይቻላል። የስልጠና ተጠርጣሪዎች በህግ አግባብ ጥፋተኛ ተብለው ውሳኔ ከተሰጣቸው በኋላ ሌላው የሚቀረው ተግባር የማረምና የማነጽ ተግባር ነው። እንግዲህ መንግስት ከሚሰራው በተጨማሪ ሀገር በቀል የሆኑ ግብረሰናይ ድርጅቶች ለምሳሌ እንደ ጀስቲስ ፕሪዝን ፌሎሺፕ ኢትዮጵያ የመሳሰሉ ግብረሰናይ ድርጅቶች በአዳማ ከተማ እንደዚህ ከኋላዬ እንደምታዩት በከብት ማደለብ እና በብሎኬት እና በተለያዩ ሙያ ዘርፍ እንዲሰማሩ ታራሚዎች እንግዲህ ተጸጽተውና ተምረው በዚህ ቆይታቸው ወቅት ሙያ እንዲለምዱ እያደረጉ ይገኛሉ። ይህም እንግዲህ አምራች ዜጋን ከመፍጠር የራሱ የሆነ አዎንታዊ ተጽዕኖ ይኖረዋል ብለን እናምናለን። ሰፊውን ያው መንግስት እየሰራ ካለው ስራ ጋር አቅም በፈቀደ ጥቂት እገዛ የማድረግ ጉዳይ ነው። ለምሳሌ አዳማ ነው አሁን የምንገኘው። በዚህ ከተማ አንድ ሞዴል ማረሚያ ቤት አቅም በፈቀደ አስተዋጽኦ ሆኖ ዲፕሊኬትድ እየሆነ የተጀመረው ጅምሩን ስራ በሌላም ቦታ እየታዩ እንዳሉ ጥሩ ውጤቶች እያየን ነው። ይሄ ማረሚያ ቤት ሲቋቋም በመንግስት ብቻ አይደለም፣ ሌሎች አገር በቀል የሆኑ ግብረሰናይ ድርጅቶች አሉ። ፕሪዝን ፌሎሺፕ አንድ አለ፣ የፎሮል ኢትዮጵያ የሚል አንድ እንትን አለ፣ ሌላ ደግሞ አይኤስፒ የሚባል እንደዚሁ አገር በቀል አንድ የበጎ አድራጎት ድርጅት አለ። በእነሱ ድጋፍና በመንግስት ድጎማ ነው። ከዛም ባለፈ የአዳማ ቴክኒክና ሙያ ማሰልጠኛ ትምህርት ጽህፈት ቤት ለዚህ ማዕከል በሰጠው እውቅና መሰረት ይህን ማዕከል ያንን እውቅና ተቀብሎ ነው ሴቶችንም ወንዶችንም ኢቭን ወጣት ጥፋተኞችን ሁሉ እያሰለጠነ ነው ያለው። የገባሁት በነፍስ ነው። ያው ባለማወቅም ይሁን ያው ሳናቀው አንዴ ገብተናል። አሁን ላይ ግን በስልጠና ላይ ባለው ሰዓት ያው ብዙ ነገር እንዳወቅኩና በማረሚያ ቤቱም ያው እንደተማርኩኝ ነው እንትን የሚለው። እኔ አሁን በእንጨት ስራ ላይ በቂ የምለውን አሁን በማረሚያ ቤት ውስጥ ወደ በፊት እዛ ውጭ ሆኜ የማላቀውን እንትን ነው አሁን እዚህ ያስጨበጡኝ እና አሁን በውዶርክ ላይ በጣም ተስፋም አለኝ ለመስራት ወደፊት ማለት ነው። እኔ ወደዚህ ማረሚያ ቤት የመጣሁት በሙስና ወንጀል ተጠርጥሬ ነው። ያው ተወስኖብኛል። ተወስኜ ጥፋቴን ተቀብዬ አሁን በመታረም ላይ ይገኛለሁ። በማረሚያ ቤት ቆይታዬ ውስጥ ማለት ነው እንግዲህ ወንጀል አስከፊ ነው። ሰው ባወቀውም ባላወቀውም ነገር ወደ ማረሚያ ቤት ይመጣል። ሁሉ ሰው ማረሚያ ቤት ላይ መጣ ማለት ደግሞ ጥፋተኛ ነው ማለት አይቻልም። የጥፋትም ያለ ጥፋትም ይገባል። ስለዚህ በዚህ ባለውበት ጊዜ ግን ብዙ ትምህርቶችን ተምሬያለሁ። የሙያ ትምህርትን ተምሬያለሁ። አይቲ ተምሬያለሁ። ሲንጀር ተምሬያለሁ። ጸጉር ቤት ተምሬያለሁ። የተለያዩ ማይክሮዎች ውስጥ በመሆን እየሰራሁ ነበር። ለፍትህ ተቋማቱ ህዝባዊ አገልግሎት እየሰራ ያለውን የጀስቲስ ፎር ኦር ፕሪዝን ፌሎሺፕ ኢትዮጵያ መልካም ተሞክሮ መሰል ተቋማትም አርአያውን ሊከተሉት ይገባል እንላለን። እንግዲህ የፍትህ ተቋማቱ ቀልጣፋ ተደራሽና ውጤታማ ስራ እንዲሰሩ ሁላችንም እጅ ለእጅ ተያይዘን መስራት ይኖርበታል። በተለይ ደግሞ መላው ህብረተሰብ ለፍትህ ተቋማት እያደረገ ያለውን እገዛ ማጠናከር ይኖርበታል እያልን በእንግዶቻችን በተከታዮቹ መልእክት ተሰናበትን። ፕሮግራማችንም በዚያ በቃን። ሰላም። የምናየውና የምናፍቀውን ልማትና እድገት የምናየው መያያዝ ሲኖር ነው። ሁሉም ባለድርሻ አካል በጋራ ሆኖ የህብረተሰቡም ተሳትፎ ከፖሊስ ጋር እጅ ላይ ተያይዘን መጓዝ እንድንችል ሁላችንንም በዚህ እንድንበረታታ ላሳስብ እወዳለሁ። እኔ ለህብረተሰቡ ማስተላለፍ የምፈልገው ነገር ወንጀል አስከፊ ነው ብያለውኝ፣ ትንሽ ቆም ብለን ራሳችንን መመርመር ያስፈልገናል። በውጭ ዓለም ስንኖር ጥቂት ኢመንት የሆነችው ነገር ለወንጀል ከስታን እዚህ ነገር ውስጥ ገብተናል በማረሚያ ቤት ቆይታ። ነገ ግን ያ ነገር እንዲደገም አልፈልግም። ስለዚህ የወንጀልን አስከፊነት እናገራለሁኝ።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች ፕሮግራሙ ይህን በመሰለ መልኩ ተጠናቋል። በሰብአዊ መብቶች ላይ የሚሰሩ በጣም በርካታ ስራዎችን ከፖሊስ ጎን በመሆን በመደገፍ እናንተም ህብረተሰቡ ከፍተኛ የሆነ ጥረት ማድረግ ይጠበቅበታል በሚል ማጠቃለያ ነው የምንሰናበተው። ፖሊስ የሚሰራቸውን ስራዎች በመደገፍ በኩል ህብረተሰቡ እስከዛሬ ያከናወናቸውን ጠንካራ ተግባሮች አጠናክሮ እንዲቀጥል በዚህ አጋጣሚ በመልእክት ለማስተላለፍ እንወዳለን። ቀሪ የአዲስ ቴሌቪዥን ፕሮግራሞች ይቀጥላሉ። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።